ሰላም እንደምን አላችሁ? የኔ አፍሪካ ፕሮግራማችን ሲሆን ዛሬ ደግሞ በቫይብስ ሆቴል ኤንድ ስፓ ተገኝተናል። ቫይብስ ሆቴል ኤንድ ስፓ አፍሮ ፌስት የተሰኘ ትልቅ ዝግጅት አዘጋጅቶ ነበር። በዚህ ዝግጅት ላይ የተለያዩ የአፍሪካ ሀገራቶች ምግባቸውን፣ ባህላቸውን፣ ጭፈራቸውን ሲያስተዋውቁ ነበር። እኛም እንግዲህ በቫይብስ ሆቴል ኤንድ ስፓ ተገኝተን ስለዚህ ዝግጅትና በአጠቃላይ ቫይብስ ሆቴል ኤንድ ስፓ ስለሚሰጣቸው አገልግሎቶች ገለጻ እናደርግ ይሆናል። ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁ መቆየት ብቻ ነው። አብራችሁ ቆዩ። ስሜ ብሌን ልብሰገድ እባላለሁ። ቫይብስ ሆቴል ውስጥ ሴልስ ኤግዚኪዩቲቭ ሆኜ ነው የምሰራው። እንግዲህ ቫይብስ ሆቴል ከቅርብ ጊዜ ወዲህ በሚሰጣቸው አገልግሎቶች፣ በሚያዘጋጃቸው ኢቨንቶች ስሙ እየተነሳ ይገኛል እና በቅርቡ ካዘጋጀው የአፍሮ ፉድ ፌስት ወደዛ ሀሳብ ከመሄዳችን በፊት እስቲ ቫይብስ ሆቴል ኤንድ ስፓ ምን አይነት አገልግሎት ይሰጣል? ቫይብስ ሆቴል የሩም አገልግሎት ይሰጣል። የስብሰባ አዳራሾች እና ባርም አለ። ሩም ላይ ስንል አምስት አይነት ሩሞች አሉ። ኩዊን ሳይዝ አለ፣ ኪንግ ሳይዞች አለ፣ ትዊን አለ፣ ፋሚሊ እና ሱት ሩሞች አሉ። ወደ ስፓ አገልግሎታችን ስንመጣ ብዙ አይነት ሰርቪሶች እንሰጣለን። ከስፓ አገልግሎት ውስጥ ማሳጅ አለ፣ ሞሮኮ አለ፣ ሜኒኪር ፔዲኪር እንሰራለን፣ ሜካፕ እንሰራለን። አጠቃላይ የስፓ ሰርቪሶች አጠቃላይ እንሰራለን ማለት ነው። ቫይብስ ሆቴል አሁን ከነገርሽን ነገሮች ደግሞ በደንብ በብዙ ነገር ይታወቃል። እንዳልኩት ቀደም ሲል በኢቨንት በማዘጋጀት እና በቅርቡም ደግሞ ካዘጋጃችሁት ኢቨንት ውስጥ አንዱ የአፍሮ ፉድ ፌስት ነው። ምን ይመስል ነበረ? ሀሳቡ እንዴት ተነሳ? ያ ሀሳቡ እንኳን እንደ አጋጣሚ ነው የተነሳው እና የአፍሮ ፉድ ፌስት ዋና ዓላማ ከአፍሪካ ሀገራት ወደኛ ሀገር የመጡ ተሰብሳቢዎች ነበሩ እና እሱን ነበረ ዓላማ አድርገን የተነሳ ነው። ዋናው ደግሞ ካልቸር ልውውጥ ለማድረግ ነበረ። በዛ ሰዓት ላይ የፋሽን ሾው ነበረ፣ የምግብ ዝግጅት ነበረ፣ የዳንስ ፕሮግራም ነበረ እና ሁሉም ካልቸር የራሱን ነበረ ሪፍሌክት ሲያደርግ የነበረው። ዋናው እኛ እንደ ኢትዮጵያ የራሳችንን ካልቸር አወጣን፣ ሌላው ካንትሪዎች ደግሞ የራሳቸውን አወጡ። ኮንጎ የራሱን ዋና የሚታወቅበትን ምግቦች አወጣ፣ ናይጄሪያ ነበረ በሰዓቱ፣ ሴንትራል አፍሪካ አጠቃላይ ሀገራቶቹ ተሳትፈው ነበረ። ስሜ ሀዋ ታሙ ይባላል። ዛሬ ጓደኛዬን ለማገዝ ነው የመጣሁት። የተጠበሰ አሳ፣ የተጠበሰ ዶሮ እና አቾኬ እየሰራን ነው። አቾኬ የአይቮሪ ኮስት ምግብ ሲሆን በእንፋሎት የበሰለ ካሳባ ከሰላጣ፣ ማዮኔዝ፣ ሽንኩርት ጋር አብሮ ይቀርባል። አቾኬ የጾም በመሆኑ የሚጾሙ ሰዎችም ሊመገቡት ይችላሉ። ምግቡ የአይቮሪ ኮስት ቢሆንም እኔ ግን የመጣሁት ከሴራሊዮን ነው። እንዳልኳችሁ ጓደኛዬን ለመርዳት ነው የመጣሁት። ዝግጅቱ ላይ የተሳተፈው ዲጄ ፓዮስ እኔ ከመጣሁበት ከሴራሊዮን ነው የመጣው። ጥሩ ወንድሜ ነው። እሱ ነው ደውሎ መጥቼ እንዳግዝ ያደረገኝ። ለዛ ነው እዚህ የተገኘሁት። ያው ምግብ ሲመስለኝ በደንብ ሰውን ሊያሳስር የሚችል ነገር ነው እና ይህንን ዝግጅት እንዳልሽ ሙዚቃ አለው፣ ፋሽን አለው፣ የምግብ ዝግጅት አለ እና አጠቃላይ ሂደቱ ምን ይመስል ነበረ? የአዘጋጃጀቱ ዋናው ሀሳቡ ያው ሪፍሌክት ለማድረግ ነው፣ ሁሉም ካልቸሩን ለማስተዋወቅ ነው እና ሼር አድርገናል ብዬ አስባለሁ። ናይጄሪያ ምን እንደሚበሉ፣ ኮንጎ ምን እንደሚበሉ፣ ኢትዮጵያ ደግሞ እንደ ራሷ እንደሚታወቀው እንደ ዶሮ፣ ክትፎ፣ ቁርጥ ነበረ ያዘጋጀ ነው። እሱንም ምን እንደምንበላ ሞር ሼር አድርገናል ብዬ አስባለሁ። የሰው ምላሽስ ምን ይመስል ነበረ? በጣም ነበረ የተወደደው። እንደውም በዚህ ፕሮግራም ቫይብስ ሆቴል በደንብ እየተዋወቀ ነው የመጣው። ቮሊዩም ዋንን ያዘጋጀነው ማርች 24 ላይ ነበረ እና ወደ 150 ሰው ምናምን ኤክስፔክት አድርገን ነበረ፣ ግን ይመጣልን
250 ሰው ነበር። ከዛ በኋላ አምባሳደሮችን መታወቅ ጀመረና ምንድነው የሚፈልጉት? ምን አይነት ፕሮግራሞች بنስተዋወቅ ደግሞ ሞር እነሱም ሪፍሌክት ሊያደርግልን ይችላል ወይ ነበርና ቮሊዩም 2 ላይ በጣም ነበር ደስ የሚለው። ወደ 350 ሰው ነበር የተሳተፈው። አምባሳደሮቹም ወደ 20 በላይ ላይክ ኤክስፔክት ያደረግነውና የመጡት በጣም ብዙ ነበር። ዲፕሎማቶች ነበሩና ላይክ በጣም ነበር ደስ የሚለው። የአፍሪካን ካልቸሮች አስተዋውቀናል። ዘፈናቸውን፣ ዳንሳቸውን፣ ምግባቸውን ኢቭን በቃ ምንም ለልሻልች ይቀር ነገር የለም። ምንም ነገር አልቀረም። ደስ ይል ነበርና ላይክ ቮሊዩም 3 እያጠበቅና በዛን ጊዜ የሰራናቸው ሜካፖች ፕሮግራሙ የአፍሪካ ውበት ወይ ደግሞ የአፍሪካ ስታይሎች ምን ይመስላሉ እና ከፕሮግራሙ ደግሞ የማታ ፕሮግራም ስለነበረ ለማታም የሆኑ ሜካፖች አሉ፣ ለቀንም ይሆናል። እንደዛ አይነት ጸጉር ስታይልም ልክ እንደዛ ነው፣ ለመድረክም ይሆናል እና እሱን ተጠቅመን የሰራናቸው። እኔም ራሴ በሞዴሊንግም ተሳታፊ ስለነበርኩኝ በዛም ስለምሰራ ያው ሁለቱም ነበር። ዝግጅቱ በጣም አሪፍ ነው። ምንድነው አሪፍ የሚያደርገው? ድሮ በሞዴሊንግ ዙሪያም ብዙ አመት ሰርቻለሁ፣ በውበት ስራም ብዙ አመት ሰርቻለሁና ስንሰራ የኢትዮጵያ እንትኖች፣ የኢትዮጵያ ባህሎች፣ የኢትዮጵያ ስታይሎች ብቻ ስናንጸባርቅ ነበር። አሁን ግን እዚህ ዝግጅት ላይ ከአፍሪካውያን ባህልም የስታይልም የመቀባበልና ምን አይነት ስታይል ለኛ ይሆናል፣ ለጥቁር ይሆናል፣ ምን አይነት ከነሱ ብዙ የተማርነው ነገር አለ። የነሱ ፊትና የኛ ፊት ልዩነት አላቸውና ያ ልዩነት እንዴት አድርገን ማጣጣም እንደምንችል ነው የተማርነው። ደስ ይል ነበር በጣም። ጥቋቁሮች ነበሩ፣ እነሱ እንዴት አድርገን ማሳመር እንዳለብን፣ እነሱ እንዴት አድርገን ማጉላት እንዳለብን የውበት ልዩነት እና ውበቱ በልዩነት ላይ ውበት በጣም ይታይ ነበርና በጣም ደስ ይል ነበር። እንደዚህ አይነት ፕሮግራሞች ቫይቭስም ለቀጣይ ብዙ ጊዜ ያዘጋጃል ብለን ተስፋ እናደርጋለን። ሌሎች ቦታዎችም ይከተላል ብዬ አስባለሁ። ቮሊዩም 3 ካነሳሽው አይቀር ከዚህ በኋላ ዘንት ኢቨንቶች መቼን ተጠብቅ? ከዚህ ቀደም ከተዘጋጀው በምን የሚለይ ዝግጅት ይሆናል የሚመጣው? ከዋን ቱ ተማርን፣ ከቱን ደግሞ ያሻሻልን፣ 3 ላይ ደግሞ በጣም የተሻለ ነገር ነው ይዘን እንቀርባለን። ምን ነው ፋሽን ሾው ላይ ደግሞ ያው በትነክሪው ካልቸራችን በጣም ብዙ ስላለው ያላየናቸውም ደግሞ እንደገና ለማምጣትና በደንብ ለማሳየት አስበናል። ለመጨረሻም ማለት እንትፈልጉ ነገር ካለና ቫይብስ ሆቴልን ስፓፕመንተው አሪፍ ጊዜ እንዲያሳልፉ ማስተላለፍ እንፈልግ መልእክት ካለ ድሉን እስጥሽ። ቫይብስ ሆቴል ያው ከደራርቱ ታወር ዝቅ ብሎ ነው የሚገኘው፣ ወደ 40-60 ወይ ደግሞ ወደ 24 የሚያወጣው መንገድ ላይ ነው። ሆቴላችን ብዙ አይነት ፋሲሊቲዎች አሉት። መታችሁ ኢንጆይ አድርጉ ነው ለምን ይችላልና። እናመሰግናለን። አመሰግናለሁ። እሺ እንግዲህ ተመልካቾቻችን በዚህ ሳምንት ወደ እናንተ ይዘንላችሁ የመጣነው የኔ አፍሪካ ፕሮግራማችን ይህን ይመስል ነበር። እንግዲህ ከተማችን አዲስ አበባ በአለም አቀፍ ደረጃ 3ኛ ዲፕሎማቲክ ስቴት እንደመሆኗ ቫይብስ ሆቴል ኤንድ ስፓ ያዘጋጀው የሚገኙ እንደዚህ ያሉ የአፍሮ ፉድ ፌስቶች እጅግ በጣም አስፈላጊ ናቸው። እንደ ሀገር ራሳችንን ባህላችንን እናስተዋውቀበት ደግሞ እንደ አፍሪካዊ የተለያዩ ባህሎችን የምናይበት የባህል ውጥ የምናደርግበት ሰፊ መድረክ ነው። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ቀጣይ ሳምንት እስክንገናኝ ቸር ሰንብቱ።